سلام እንዴት ናችሁ ከሀገር ውስጥና ከውጪ የተመረጡ የመዝናኛ ወሬዎችን ወደ እናንተ የምናደርስበት ዜና ፓኖራማ ተጀምሯል። አብራችሁ ቆይታ የማድርገው ደግሞ እኔ ህሊና ደረጀ ነኝ። በቅድሚያ ምን መኖሪያዎች አሉ የሚለውን በጥቂቱ እናካፍላችሁ። ካሳውን ፍሳ ወይም ደግሞ ማንዴላ ማነው አራዳ የተሰኘ አዲስ ፊልም ሰራ። ኤድዋርድ ክሪስቶፈር የልጁ ስም ለሮሊንግ ስቶን በመጋቢት ወር ጁፒተር የሚል ስያሜ እንደሰጠው ገለጸ። እነዚህንና አሁን ደግሞ በዚህ ሳምንት ቢልቦርድ ሆት 100 ሙዚቃዎች መካከል ከአንድ እስከ ሶስት ያሉ ሙዚቃዎችን ወደ እናንተ እናደርሳለን። በቅድሚያ ከሀገር ውስጥ ያገኘናቸውን ወሬዎች እናስቀድም። ካሳውን ፍሳ ወይም ማንዴላ ማነው አራዳ የተሰኘ አዲስ ፊልም ሰራ። ካሳውን ፍሳ እንደ አብዛኞቹ ተዋናያን የትወናን ዓለም የተቀላቀለው በአጃቢ ተዋናይነት ነበር። እንዲሁም የተለያዩ አይነት ገጸ ባህሪያትንም ወክሎ እንደሚጫወት የሚታወቅ ሲሆን በኢትዮጵያ የፊልም ኢንዱስትሪ ውስጥም አሻራውን በማሳረፍ በርካታ ፊልሞችን ሰርቷል። ከሰራቸው ፊልሞች መካከል የአርበኛው ልጅ፣ ማያ፣ የት ነበርሽና ሲያምርሽ ይቅር ለአብነት ያክል መጠቀስ የሚችሉ ናቸው። በስራዎቹም የለዛ አዋርድ፣ የጉማ አዋርድ፣ የኢትዮጵያ ኢንተርናሽናል ፊልም ፌስቲቫል እና ሌሎች ሽልማቶችንም በምርጥ ተዋናይነት ማግኘት ችሏል። አሁን ደግሞ የሮማንስ ኮሜዲ ዘውግ ባለው ማነው አራዳ በተሰኘው ፊልም የመጣ ሲሆን ፊልሙን ሰርቶ ለማጠናቀቅ ደግሞ አንድ አመት ከስድስት ወር ሲወስድ 1.2 ሚሊዮን ብርም ወጪ እንደተደረገበት የፊልሙ አዘጋጆች ገልጸዋል። አንድ ሰዓት ከ30 ደቂቃ የታሪክ ርዝማኔ ያለው ይህ ፊልም መቼቱን ያደረገው በአዲስ አበባ የተለያዩ ቦታዎች ሲሆን ካሳውን ፍስሀ ወይም ደግሞ ማንዴላ፣ ትዝታ አዲስ፣ አሚር ዩሱፍ፣ ሩት ሰለሞን እና ሌሎችም ወደ 50 የሚጠጉ ባለሙያዎች ተሳትፎበታል። የዚህ ፊልም ደራሲ ዳይሬክተር እና ፕሮዲውሰር አሚድ በደዊ ወይም ደግሞ ሀሚዶ ከዚህ ቀደም የሰራቸው ፊልሞች ጀማሪ ሌባ፣ የትም ተወለድ፣ ጀማሪ ሌባ ቁጥር 2 ይጠቀሳሉ። ማነው አራዳ ፊልም በሁለት የሚወደዱ ወንድማማቾች መካከል ከፍተኛ ጸብ ተነስቶ በዚህ ምክንያት ቤተሰባቸው ሲረበሽና ችግሩን ለመፍታት የሚደረግ ውጣ ውረድ ላይ ያተኮረ ሲሆን በዚህ ውጣ ውረድ ውስጥም ደግሞ የሀገራችን ወቅታዊ ሁኔታ በቤተሰብ ውስጥ ያለን ፍቅርን በሳቅ እያዋዛ ቁም ነገር የሚያስተላልፍ ፊልም ነው። መታኛ ሁላችሁንም እወዳችኋለሁ። ሜሮንን ግን አፈቅራታለሁ። እኮ መልሷ። ወንድ ልጅ ሰንዝሮ አይመልስም። ድምፃዊት ሚለን ኃይሉ በውጪ ሀገር ስራዋን ልታቀርብ ነው። ድምፃዊት ሚለን ኃይሉ ኤርትራዊት ድምፃዊት ስትሆን ከዚህ ቀደም በምትሰራቸው የኤርትራ ሙዚቃዎች የምትታወቅ ሲሆን ወደ ኢትዮጵያ ከመጣችው በኋላ በግሏም ከሌሎች ድምፃዊት ጋር በመሆን ስራዎቿን ሰርታለች። አዲስ አበባ ከመጣች በኋላ ለሁለት ዓመታት ያህል ቦታዎችን ማወቅ በጣም ያስቸገራት እንደነበረም ትናገራለች። እንዲሁም አማርኛ ቋንቋ እየለመደች መሆኑንና አሁን ጥሩ ተናጋሪ መሆኗን ትናገራለች። ሚለን ብዙ ሰው እንዲያውቃት ያደረጋት በክሊፖቿ ላይ በምትጠቀመው አለባበሷና እንቅስቃሴዋ ነው። ከስራዎቿ መካከል ደግሞ ከድምፃዊ ዮሴፍ ገብሬ ወይም ደግሞ ጆሲ ኢንዛሆስ ጋር ኮከበይ የተሰኘውን፣ ከያሬድ ነጉ ጋር ደግሞ ቢራቢሮና በግሏ ደግሞ ፕሌይ ትዘኪሩኒ፣ ናና እና ሌሎችን በርካታ ነጠላ ዜማዎችን የሰራች ሲሆን በሀገር ውስጥና በውጭ ሀገራት የሚዘጋጁ የሙዚቃ ኮንሰርቶች ላይ ለመሳተፍም ችላለች። አሁን ደግሞ በፍራንክፈርት እና በሌሎች ከተሞች ስራዋን እንደምታቀርብም ገልጻለች። ኤድዋርድ ክሪስቶፈር የልጁን ስም ለሮሊንግ ስቶን መጋቢት ወር ላይ ጁፒተር የሚል ስያሜ እንደሰጡት ገለጸ። ኤድዋርድ ክሪስቶፈር ሼረን የተወለደው የካቲት 17 1991 ሲሆን ዘፋኝ፣ የሙዚቃ ግጥም ደራሲም ነው። ሙዚቃ መጻፍ የጀመረው በ11 ዓመቱ ሲሆን በሙዚቃዎቹም ትልቅ ስኬትን አግኝቷል።
ኤድ ሼረን ከዘፈኖቹም ሼፕ ኦፍ ዩ ፐርፌክት ፎቶግራፊ ካስፖኒየል ሼቨርስ በጥቂቶቹ ኤድ ሼረን ፕላስ መልቲፕላይ ዲቫይድ ኢኳልስ የተሰኙ አልበሞች ያሉት ሲሆን ሁሉም ስኬታማ ሽያጭና ተሰሚነትም ነበራቸው። የተዘጋጁትም ሁሉም ኮንሰርቶች ውጤታማ ነበሩ። በዓለም ላይም ከ150 ሚሊዮን በላይ ሪከርዶች በመሸጥ ከዓለም ከፍተኛ ሽያጭ ካላቸው የሙዚቃ አርቲስቶችም አንዱ ነው። አልበሞቹ በዩኬ ገበታ ታሪክ ውስጥም በጣም የተሸጡ አልበሞች ዝርዝር ውስጥ ይገኛሉ። በታህሳስ 2019 ይፋዊ የአልበም ደረጃዎች ኩባንያም በ2010 ውስጥ በዩኬ አልበም ሊቃና አርቲስትም ብሎ ሰይሞታል። ኤድ ሼረን በግል ህይወቱም ደግሞ ያገባት የልጅነት ፍቅር የሆነችው ቼሪ ሴቦን ስትሆን ቼሪ የተወለደችው በግንቦት 6 1992 ነው። ብሪቲሽ ውስጥ ታዋቂ አማካሪ በመሆንም ሰርታለች። ታዲያ ኤድ ሼረን ከባለቤቱ ሁለት ልጆችን ያፈራ ሲሆን የሁለተኛ ልጁ ስም ለአስር ወራት ያህል ባለቤቱ በእርግዝናው ምክንያት ታማ ስለነበር ይፋ ሳይደረግ ነገር ግን አሁን ላይ የልጁ ስም ለሮሊንግ ስቶን መጋቢት 21 ላይ ጁፒተር የሚል ስያሜም እንደሰጡት ገልጸዋል። ጋንተር ንዝጉዳ በ67 ዓመቱ ከዚያ ዓለም በሞት ተለየ። ጋንተር የተወለደው አውስትራሊያው ሲሆን 10 ዓመት ጀርመኒ ከቆየ በኋላ በ1990 ሎስ አንጀለስ በመሄድ ኑሮውን እዛ አድርጎ ነበር። ከሰራቸው ባንዶች ውስጥም በጥቂቱ ዊን ዊን አውስትራሊያ፣ ላስ ቬጋስ፣ ዩናይትድ ስቴትስ፣ ጋንተር ዋልፎርም፣ ጀነርስ ሮክ በጥቂቶቹ ይጠቀሳል። የኤኤንድኢ ተወዳጅ ትርኢት በሆነው ስቶሪድ ዋርስ ሪያሊቲ ሾው ላይ በመስራት የሚታወቀው ጋንተር ንዝጉዳ በግሮሮ ካንሰር መታመሙንና ህይወቱም ሊያልፍ መቻሉን ተዘግቧል። እንደ አውሮፓውያን አቆጣጠር ከ2015 እስከ 2019 ድረስ ስቶሬጅ ዋርስ ክፍሎች ላይ የሰራ ሲሆን ለሚመጣው 14ኛው ሲዘን አንድ ክፍል ሰርቶ እንደነበረም ተገልጿል። ከሪያሊቲ የቴሌቪዥን ሾው ስራው በተጨማሪ የተወሰኑ ፊልሞች ላይም ተጫውቷል። በኦስትሪያ ተወልዶ ወደ ላስ ቬጋስ ከመዛወሩ በፊት በጀርመን ያደገው ጉንተር እንደ ፎርድ፣ ማይክሮሶፍት እና እንዲሁም ደግሞ ሌሎች ትልልቅ ስም ካላቸው ካምፓኒዎች ጋር ፕሮፌሽናል ፎቶግራፈርም ነበረው። አንዳንድ ፎቶዎቹ በመጽሔቶች እና በማስታወቂያዎች ላይም ታትመዋል። ታዲያ ይህ የ67 ዓመት ባለሙያ በጉሮሮ ካንሰር ህመምም በተኛበት ህይወቱ አልፏል። እናም አሟሟቱም ለቤተሰቦቹ አስደንጋጭ እንደሆነ ተገልጿል። ከትዳር ዓመታት በኋላ ባሳለፍነው የፈረንጆች ዓመት ላይ ጋብቻቸውን በፍቺ ያቋረጡ ታዋቂ ጥንዶች ጌራርድ ፒኬው እና ሻኪራ ስለ ትዳራቸው ፍጻሜ ለተያዙ ሚዲያ አካላት ይፋዊ መልስ እየሰጡ ነው። የ36 ዓመቱ የቀድሞ ኮከብ የእግር ኳስ ተጫዋች ጌራርድ ፒኬ ኤል ፓሲፊዮ ለተባለው ጋዜጣ እንደተናገረ ከሆነ ከትዳሩ መፍረስ በኋላ ሙሉ ሚላንና ሳሻ ወደ ተባሉት የ10ና የ8 ዓመት ልጆቹ ማዞሩን ገልጿል። ማንም ወላጅ ለልጆቹ የተሻለውን የማድረግ ኃላፊነት አለበት ሲልም የአባትነት ኃላፊነቱን እየተወጣ እንደሆነ መሆኑንም ገልጿል። ባሳለፍነው ጥር ወር ላይ ከአዲሷ ፍቅረኛው ክላራ ቺያ ማርቲ ጋርም የተነሱት ፎቶ በኢንስታግራም ገጹ ላይ በመለጠፍም ግንኙነታቸው ይፋ አድርጓል። አያይዞም እኔ የማስበው ሰዎች ስለሚሉት ወይም ደግሞ ሚዲያዎች ስለሚያናፍሱት ወሬ ሳይሆን የምፈልገውን የሚያስደስተኝን እንዲሁም ደግሞ የማልጸጸትበትን ነው ብሏል። ሂፕስ ዶንት ላይ ዋካ ዋካ ወኔቨር ወሬቨር ከትዳሯ መፍረስ ጋር ተያይዞ በጣም ከባድ የሚባል ዓመትንም እንዳሳለፈች ገልጻለች። ይህንን ስሜቷን የገለጸችበትንም ሙዚቃ ብሳለች። ይህንን ሙዚቃዬን ካወጣው በኋላ አድናቂዎችን ብቻ ሳይሆን ያተረፍኩት እኔን የተሰማኝ ስሜት የተሰማቸው የማስበው የሚያስቡ በአጠቃላይ እኔ ባለፍኩበት የህይወት መንገድ የሚጓዙ ወይም ደግሞ እየተጓዙ ያሉ ህቶቼን ነው ብላለች። ኮልድፕሌይ የተባለው ታዋቂ የሙዚቃ ቡድን ሰብፓክ የተባለውን ቴክኖሎጂ መጠቀም በመጀመሩ መስማት የተሰናቸውን አድናቂዎቹን መድረስ መቻሉንም የባንድ አባሉ ክሪስ ማርቲስ አስታውቋል። ይህም ቴክኖሎጂ ሙዚቃን የድምፅ ሞገዶችን ወደ መሳጭና ሙሉ አካላዊ የሙዚቃ ስሜት የሚያስተላልፍ እንደ ቦርሳ በጀርባ የሚደረግ መሳሪያ ነው። ይህንንም መሳሪያ
በምሽቱ ከአስር እስከ ሀያ መስማት የተሳናቸው መጠቀም እንደሚችሉ ገልጿል። ለዚሁ ሀሳብ መነሻ ሆኖ ሀሳቡን የሰጣቸው ፍቅረኛው የሆነችው ታዋቂዋ የፊልም ተዋናይት ዳኮታ ጆንሰን መሆኗን ተናግሯል። ላይ በቀይ ቀለም የተሳለ የእጅ ምስል አልበም ቀርባለች። ይህም የሴቶች መታፈን፣ መሰረቅ፣ መገደል ይቁም የሚል መልእክት እንዳለው አሳውቃለች። ሴቶችን ከእነዚህ አደጋዎች መጠበቅ ለልቤ ቅርብ የሆነ ተልዕኮዬ እንደሆነም ይሰማኛል በማለትም ለወደፊትም ሴቶችን ማብቃት ላይ ጠንክራ ለመሰራም። አሁን ደግሞ በዚህ ሳምንት ቢልቦርድ ሆት 100 ሙዚቃዎች መካከል ከአንድ እስከ ሶስት ያሉ ሰዎችን ወደ እናንተ እናደርሳለን። በቢልቦርድ ሆት 100 አንደኛ ላይ የተቀመጠው የማይሊ ሳይረስ ፍላወርስ የተሰኘው ሙዚቃ ፍላወርስ የአሜሪካ ዘፋኝ ማይሊ ሳይረስ ዘፈን ሲሆን ጥር 12 2023 በኮሎምቢያ ተሰፉን የተለቀቀ የዘፋኛ ስምንተኛ የስቱዲዮ አልበም ነው። ኢንድለስ ሰመር ቫኬሽን ውስጥም መሪ ነጠላ ዜማ ሆኖ የተለቀቀ ሙዚቃ ነው። ዘፈኑ በርካታ ሪኮርዶችን በማምጠቅም ከፍተኛ የንግድ ስኬትን አስመዝግቧል። ዘፈን በመሆኑ ሪከርዱን መስበር ችሏል። በቢልቦርድ ግሎባል 200 ቻርት ላይም ለመጀመሪያ ጊዜ የተለቀቀ ሲሆን ዩናይትድ ስቴትስ እና ዩናይትድ ኪንግደም ጨምሮ በ36 ሀገሮች ቁጥር አንድም ላይ ደርሷል። ፍላወርስ የተጻፈው በማይሊ ሳይረስ፣ ግሪጎሪ ፔን እና በሚሼል ፖላክ በጋራ በሆሉድ ካሊፎርኒያ ውስጥ በሚገኝ ስቱዲዮ ውስጥ ነው። የሙዚቃው ግጥምና ዜማ በአንድ ጊዜ የተሰራ ሲሆን በ2023 ዩቲሲ ላይ ተለቋል። የሙዚቃ ቪዲዮ የተሰራው ደግሞ በጃኮብ ቤክሰን ማን ነው። ቪዲዮ ሲጀመር ማይሊ ሳይረስ ከተማውን ለሁለት የሚያካፍል መንገድ ላይ ያለውን የሎስ አንጀለስን ገጽታም በፓናሮማ እይታ አንስቷል። ሁለተኛው ደግሞ ላስት ናይት የተሰኘ በጆን ብሪያን፣ በአሽሊ ጎርዲ፣ ጃኮብ ካሸር እና ሂንድሊ እንዲሁም ደግሞ በሪያን በተፋሰስ ላይ ቁጥር አንድ ላይ መድረስ ነው። ይህም ሞርጋን ዋለን የመጀመሪያ ቁጥር አንድነት ዜማ እንዲሆን አድርጎታል። የ29 ዓመቱ ድምፃዊ በተለያዩ የሙዚቃ ውድድሮች የሚታወቅ ሲሆን በኋላ ላይም ውድድሩን በማቆም ካንካፊያ በሪከርድስ ላይ ውል በመፈራረም በ2015 የመጀመሪያውን ኢፒ ስታንድ አሎንን ለቋል። በ2000 ደግሞ በጃንዋሪ 2021 ተለቋል። እናም በቢልቦርድ 200 የ64 ዓመተኛው አዲሱ ነጠላ ዜማው ደግሞ ቢልቦርድ ሆት 100 ላይ ሁለተኛ በመሆን ተቀምጧል። ሶስተኛው ደግሞ ከሶስት ሳምንት በፊት የተለቀቀው ዳይ ፎር ዩ የተሰኘው ዘ ዊኬንድ እና አሪያና ግራንዴ በጋራ ሪሚክስ አድርገው የሰሩት ሙዚቃ ነው። ዳይ ፎር ዩ በካናዳዊ ዘፋኝ ዘ ዊኬንድ ከሶስተኛው የስቱዲዮ አልበሙ የተወሰደ ሲሆን ሙዚቃውን ራሱ ዘ ዊኬንድ እና አራት ባልደረቦቹ በጋራ ጽፎታል። ዳይ ፎር ዩን ያካተተው አልበም ስታር ቦይ በአሜሪካ የአልበም ታሪክ ከፍተኛ ደረጃ ላይም ደርሷል። በቢልቦርድ ሆት 100 ውስጥም በተመሳሳይ ከፍተኛ ደረጃ ላይ የደረሰ ነበር። እንደ አውሮፓውያን አቆጣጠር በ2022 ዘፈኑ እንደገና ከፍተኛ ተደማጭነትን ያገኘ ሲሆን ለዚህም ምክንያቱ የቲክቶክ መተግበሪያ በሰፊው ተጠቃሚ መገኘቱ ነው ተብሏል። ዘፈኑ በአሜሪካ ሬዲዮ ላይም እንዲሁ ተጽዕኖ አሳድሯል። በሆት 100 ምርጥ 10 ውስጥም እንደ አዲስ ከፍተኛ ደረጃ ላይም ደርሷል። እንደ አውሮፓውያን አቆጣጠር የካቲት 24 ቀን 2023 ዘ ዊኬንድ ከአሜሪካዊቷ ዘፋኝ አሪያና ግራንዴ ጋር ዳይ ፎር ዩ የተሰኘውን ሪሚክስ አውጥቷል። ይህም የቢልቦርድ ሆት 100 አንደኛ ሆኖ የነበረ ሲሆን አሁን ደግሞ በሶስተኛ ላይ ይገኛል። ለዛሬ የያዝናቸው የመዝናኛ ወሬዎቻችን እነዚህ ይመስሉ ነበረ። በቀጣይ በሌሎች የመዝናኛ ወሬዎቻችን እስከምንገናኝ ድረስ